ምን ልሻለሁ ቃልም የለኝ ባንቺ ሞልቶ አይቻለሁ የጎደለኝ ሐዘን ያንን ዘመን ረስቼ በፍቅርሽ ስቄታየው ፈክቼ በልቤ ያነገስኩሽ ፈቅጄ ኑሪልኝ የክፉ ቀን ወዳጄ አስረሳኝ ያሰበልኝ በልጦ ሰላሜን ሊያበዛው ሊያስውበው ዘመኔን እኛው ላይ ጀመር ሰጥቶኝ ግራ ጎኔን ከላይ ካንድዬ ባልታደርሽ ምን ሆን ነበር የኔ ባይልሽ እንዲያው የኔ ባይልሽ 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 ምን ልሻለሁ ቃልም የለኝ ባንቺ ሞልቶ አይቻለሁ የጎደለኝ ሐዘን ያንን ዘመን ረስቼ በፍቅርሽ ስቄታየው ፈክቼ በልቤ ያነገስኩሽ ፈቅጄ ኑሪልኝ የክፉ ቀን ወዳጄ በአደባባይ የመሰከርንል እንዲህ በአደባባይ የመሰከርንል በክብርህ እኮ ነው ብራርባንል እንዲህ በአደባባይ የመሰከርንልሽ እንዲህ በአደባባይ የመሰከርንልሽ በክብርሽ እኮ ነው ያምራልልኝ ሽነት የሙሽሪት እናት ሽነት አበባነሽ በእውነት ሙሽሪት እስኪ ልበሉላት ለሙሽሪት እናት እስኪ ልበሉላት ለሙሽራ አባት አካሌ አንተን በማታ ልቧ ነግሯታል አካሌ አንተን በማታ ልቧ ነግሯታል እስኪ ልበሉላት ለሙሽራው እናት እስኪ ልበሉለት ለሙሽራው አባት ሽነትን አበባነሽ በእውነት ሙሽሪት ሙሽሩበቱ ሲያምርበት ካባው ካንገቱ ሙሽሩበቱ ሙሽሩበቷ
አንቺን ያሳደጉን ሙሉ መቤት ናቸው እንግዲህ ለየብቻን አንቺን እሱ ብቻ የራስሽን ቤት ስሪ የራስሽን ጉልቻ ታሰረቻሪ በትዳር ታሰረቻሪ በትዳር ሰምሯል ጋብቻው ሰምሯል ጋብቻው እሷ ናት ለሱ የማሪንጎቻው የማሪንጎቻው ጓልሸገኖ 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 መድረሰቻቸው ዛሬ ነው ቀን ዛሬ ነው ቀኑ ሰምሯል ድግሱ ሰምሯል ድግሱ ሰምሯል ድግሱ ፍቅርና ሰላም ጸጋ ይልበሱ ጸጋ ይልበሱ አምሯል ሸገኖ አምሯል ሸገኖ አምሯል ሸገኖ መደሰቻቸው ዛሬ ነው የወይን አበባ የወይን አበባ የወይን አበባ የወይን እኛም ወደናል ሊሆን የወይን አበባ የወይን የወይን ሙሽራው አወቀ እሱ የሚገባ አቤቱ ተከላ የወይን አበባ በአንድ ጽዋ ጠጡን የፍቅርን ወይን አቤቱ በታይ ቁንጅና ታየ እንደገና ክብሩ ሆነሽ ለሙሽራው ግርማሽ አኮራው ጸጉርሽ ወርዳ ከዚያ ጀርባሽ ማን ያወራል ስለ ካባሽ አስንቆልሽ ጥበብ ሸማ ያምርብሻል ውቀሽማ አቤቱ በታይ ቁንጅና ታየ እንደገና የክታርገን እየመጣ አጅበን ጠላን ጠጣን ስናደምቅሽ በጨዋታ አየን ባንቺ የእኛን ደስታ አቤቱ በታይ ቁንጅና ታየ እንደገና እንኳን ወገናች አመለለስለሰው አንገቱን ይደፋል ጤፎችን ከማሰው የጨዋ ምድር ነው የትምህርት ሀገር ተባብሮ ይቆማል በሁሉ ነገር ሙሽራዬ ላንቺ ላቀንቅነው አልጋይ ዙፋን መጨጋሽ ወርቅ ነው ደንቋል ሰርግሽ ወግ ማረግሽን ደስ ይበልህ በሆኑ ያንተ ነው ቀኑ ትውዋል ተዋል ሙሽራው ተዋል ትውዋል ተዋል ሰርገኛው ተዋል በዘመድ አዝማዶ በሚዜ ታጅቧል ተውባ ተውባ ሙሽሪት ተውባ ክትፏ ተጸጉሯል ተውባ ተውባ ተሸልመዋለች የቁንጅናን ካባ እንደ ደምቋል ሰርግሽ ወግ ማረግሽን ደስ ይበልህ በሆኑ ያንተ ነው ቀኑን እንኳን እናቱ እንኳን አባቷ ኮርተዋል በሱ የትምራቷን እንኳን እናቱ እንኳን አባቱ ኮርቷል ቤተኛው
ዋገዳይ ደሞ ዋገዳይ ደሞ ዋገዳይ ደሞ ዋገዳይ ደሞ አቤት ብላቷ አቤት ቸርነት እንደሷ መሆን መቤትነት አቤት ትትና አቤት ትዕግስቱ ጌታ ነው ለአገር እንኳን ለሚስቱ እንኳን እናቷ እንኳን አባቷ ኮርቶ አልበሶ አያት ምራቷ እንኳን እናቱ እንኳን አባቱ ኮርቶ አልቤተኛው ባላሽነቱን ሙሽራው ደሞ ሙሽረት ደሞ ሙሽራው ደሞ ሙሽረት ደሞ ዋገዳይ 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 ደሞ እንዴት ደምቋል ሰርግህ ወግ ማረግህን ደስ ይበለ ሸባሆኑ ያንቺ ነው ቀኑን ያምራሉ ያምራሉ ሽሮች ያምራሉ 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 ሚዜዎች ያምራሉ ላያቸው ሰው ሁሉን አጀብ ያሰኛሉን ኧረ ኮራን ኮራን I
Shimwa, shimwa,
በቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔጣ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ ሳየ ልቤ ትርታ ሞልተሽዋል በደስታ አሁንማ መለለሽ ብዬ ልውደድሽ ደስ ደስ አለኝ ደስ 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 እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨነቅ አረግሽኝ በሐሴት ጥልቅልቅ የአብሮነት ጥጉ በጊዜያት ከዓይን አልፎ ልብ ሲላመድ እንዲህ ነው ለካ መዋደድ አቆምኩኝ ለክብርሽ ዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል ቃል በቃል ነው ቃል በቃል ነው ቃል በቃል ነው ባንቺ ሆነው ቃል በቃል ነው ቃል በቃል ነው
ደበዝስ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ ሙሽራ ሁሌም አበባ የማይጠወልግ በረከት ይግባ እንዳረገው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችሁ የደስታ ቀን ነው የመዘምታ ይደበላለቅ መሬት ይመታ ምስክሮቹ የሙስሮቹ ወዳጅ ቤተሰብ እስኪ እናያችሁ ሙሽራው ሙሽራዬ ሚዜዎቹ አድምቁላቸው በእልልታ ሆታ የተቆጠበች የጨዋ ልጅ ናት
የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ እኔማ አይፈልገው ካንቺ አልፎ ማየትን አካሌን አይታክተው አብሮሽ መቆየትን ውዴ ውዴ የኔው ነሽ ስሜቴ ባይን የሚገባሽ ውዴ ውዴ የኔው ነሽ ጨዋታ ባይን የሚገባሽ ወሰን አልባው ፍቅርሽ ጠብቆኝ በስስት አድርጎኛልና መንገዴን እንዳልስት ላንኳኳለት ሁሉ ልቤ አይከፈትም እንኳንስ አካሌ ሐሳቤ አይሸፍትም የልቤ ንግሥት አድርጌሻለሁ ውዴ ልሻለሁ ውዴ ውዴ ካንቺ ርቆን አይችልም ሆዴ ውዴ ውዴ የማልጠግብሽ ሆነሻል ልምዴ ውዴ ውዴ ባንቺ ፍቅር ሰክኗል መውደዴ ውዴ ውዴ እስትንፋሴ ሆነሻል አንዴ እስከዛሬ ድረስ ያደናነኩትን እስከዛሬ ድረስ እንዲህ ነው ያልኩትን ውበት አስረሽኝ አምረሽ አሳየሽኝ ውበት አስረሽኝ እንደዚህ ነው አልሽኝ ለቁንጅና ሚዛን እኮ ለውበትም ነሹ መልኩ ነጋ ስንል ሻማ ከበን ፀሐይ ባንቺ ትታዘበን እንከን የሌለብሽ እያሉ በግርማ አባትሽ ለእናትሽ የመረጡት ዜማ ዛሬ ደግሞ በኔ ላንቺ ተጋበ
ዋው! ዞር ብዬ ያለንበትን ስመለከት ምን ያህል ልጆች ሆነን ካለምናቸው ህልሞች ርቀን መምጣታችን ይገርመኛል። መቼም ይህን ሁሉ ለፈቀደ ለቸሩ መድኃኔዓለም ምስጋና ይድረሰው እንጂ ሌላ ምን ልለው እችላለሁ? ለነገሩ እዚህ ላይ ቆሜ እርሱን ማመሰግነው እንደዚህ በተዋበ አዳራሽ ለማዳራችን ወግ ማድረግ በማየታችን ብቻ አይደለም። በዋነኛነት ግን እኔ ነፍስ ከማወቄ በፊት ለእኔ የምትሆነዋን ለጎደሎቼ ሁሉ ሙላት የምትሆነዋን የግራ ጎን አጥንቴን እያየዋት የምታስቀኝን በሀዘን ቀን መጽናኛዬን በደስታ ቀን ድምቀቴን በህመም ቀን ደግሞ ድጋፌን የሆንሽውን አንቺን ስለሰጠኝ ነው። ሁል ጊዜ አንቺን ባላገኝ ኖሮ የት ለሆነ እንደምችል ታስበው ታይባላሰው ሰው መቼም በጤና እያለ ራሱ የሌሊት ቅዠት ውስጥ መክተት አያሻውም። ለነገሩ በአሁኑ ሰዓት ላይ ዋናው ነገር አንቺ የኔ ባትሆኚ ኖሮ ብሎ ማሰብ አይደለም ያለብኝ። ይልቁንስ አንቺ የኔ የብቻዬ የግሌ ስለሆንሽ እንዴት አድርጌ ላስደስትሽ፣ እንዴት አድርጌ ከፍ ላድርግሽ፣ በቃ ኩሩ ዘናጭ በባላ የምትኮራ ሚስት እንድትሆኝልኝ ተግቼ መስራት ያለብኝ። ሆዴ እኔ በዋነኛነት በቤተክርስቲያን ሰርጋችን ላይ በልዑል እግዚአብሔር ፊትና በቅድስት ቤተክርስቲያን ፊት የሰጠሁሽን ቃል ኪዳን እንዳላጎደል የሁል ጊዜ ጸሎቴ ነው። የዛኑ ቀን እንዳልኩሽ በማናቸውም ሁኔታዎች ውስጥ ላልተውሽ፣ ላልለይሽ፣ ላልከዳሽ ቃሌ ነው። ነገር ግን በዚህ ብቻ ያበቃም። ለአንቺ ልቤንና ቃሌን ለዘላለም ከሰጠሁሽ ቀን አንስቶ የማደርጋቸውን ነገሮች ሁሉ በፍቅር እና ከፍቅር እንደሚሆኑ ቃሌ ነው። ብቻ ምን ልበልሽ የኔ ውድ፣ በዚች በሕይወታችን ውስጥ አንድ ጊዜ በምናገኛት በሰርጋችን ዕለት ለአንቺ ያለኝ ጥልቅ ፍቅር ልገልጽልሽ እወዳለሁ። በቃ እውነት ፍቅርሽ ከልቤ አልፎ ጥንቴ ውስጥ ገብቷል። እወድሻለሁ ማለት አንቺ እኮ የራስ ዘውዴ የልቤ ንግስት ነሽ። እግዚአብሔር በብዙ ባርኮን የልብ ስብራቶቻችንን አሳልፎን እስከዚህ ሰዓት መድረሳችን ከሚያስደስተኝ በላይ አክብሮ የሰጠንን ትዳራችን ደግሞ እኛ በአግባቡ ከኖርንበት የሚባርከን በረከቶችና የወደፊት ህይወታችን ያጓጉኛል። በቃ እያንዳንዷን ቀን ከአንቺ ጋር ለመኖር ከአንቺ ጋር ለማሳለፍ እጓጓለሁ። እርሱ በረዳኝ በፈቀደልኝ ሁሉ በዓለም ላይ ምርጡ ባልሆንልሽ እጥራለሁ። ምክንያቱም አንቺ የሚገባሽ ይሄ ነውና። አንቺ ምርጥ ስለሆንሽ ምርጥ ነገሮች ሁሉ ይገባሻል። ይህን ብዬ ላብቃ እንጂ ብጽፍ ልገልጸው የማልችለው ፍቅር አለኝ። ስለዚህ ላብቃ። ከአንቶኖዬ ሚስቴ ለዘላለም ኖሪልኝ። ለዘላለም እንደዚህ ደስ ይበልሽ። ለዘላለም እንደዚህ ተዋቢልኝ። በጣም ወድሻለሁ። ከባልሽ ይህን ቃለ መሃላም መጽሐፍ ሲበዛ ከባድም ቀላልም ነገር ነው። ቀላል የሆነው ለአንተ ምንም ነገር በሆንና ለመሆን ቃል መግባት ቀላል ነው። የሚከብደው ደግሞ እንኳን እጅ የምታገል ለብሳት መጽሐፍን ብጽፍልህ ስለሚያስብ ነው። በመጀመሪያ በምስጋና ይጀምር። በመጀመሪያ እግዚአብሔር እናንተ እሱ በመረጣት ሰዓትና ቦታ ስላገናኘን፣ እሱ በመረጣት ሰዓትና ቦታ በተገናኘንበት ቤተክርስቲያን ስላጋባን፣ እሱ በመረጣት ሰዓት እና ቦታ እንደገና ጋብቻችንን እንድናከብር ስለረዳን አመሰግነዋለሁ። እስከማስታውሰው ድረስ ከልጅነቴ ጀምሮ ማላውቀውና ማልመውንና መመኘውን አይነት ሰው ስለሆንክ አመሰግናለሁ። ለምታደርግልኝ፣ ለምትሆንልኝ፣ ለማንነትህ ሁሉ ለመስግንብል አይሆንም፣ ግን እድሜን በሙሉ በቃል ብቻ ሳይሆን በተግባር እንዳሳየ እግዚአብሔር እርዳኝ። አስተማሪ፣ ወንድሜም፣ ጓደኛዬም፣ የእናቴ አባቴ ስለሆንክ አመሰግናለሁ። መጠይቅህን አማራ የምልህን የምፈልገውን ነገር በሙሉ ሳትሰስት ደስ ብሎ ስለምታደርግልኝ አመሰግናለሁ። ሙሉ እድሜን የጸለይኩትን የአያቴ ቅድመ አያቴ ምርቃትና የእናቴ አባቴ ጸሎት መልስ ነህ። ምኞቴም ምቾቴም ነህ። እግዚአብሔር ምን ያክል እንደሚወደኝ የገባኝ አንተ እንደሰጠኝ ሳስብ ነው። የሰው ጥሩነት፣ ትዕግስተኛነት፣ ጥንካሬ፣ ጉብዝናና የእርጋታ ጥግና ምሳሌ ነህ።
ጸሎት ጥረትና እርዳታ ነው አሁን ላለሁበት ቦታ እና ሁኔታ ደርስ የረዳኝ። የኔን ህልምና ዓላማዎች በሙሉ እንዳሳካልኝ እኔም ከራሴ በላይ ያንተን ህልምና ፍላጎትና ዓላማ አስበልጬ ለማገዝና በምታስበው የምታቅደው ነገር ሁሉ አጠገብ ለመሆን ቃል እገባለሁ። አዲስ ቀን በመጣ ቁጥር የበለጠ ልወድና ላከብር ቃል እገባለሁ። ከማንም በላይና ከምንም በላይ ቅድሚያ ልሰጥ እና ልወድ ቃል እገባለሁ። ለዛሬ ማንነት ብቻ ሳይሆን ለነገው ማንነት እስከ መጨረሻው ልወድ። ዛሬ ከመወድ በላይ ነገ የበለጠ ልወድ። ዛሬ ከማከብር በላይ ነገ ይበልጥ ላከብር ቃል እገባለሁ። በደስታም በሀዘንም በማግኘትም በማጣትም በከፍታም በዝቅታም አጠገብ ልሆን ቃል እገባለሁ። ሁልጊዜ አንተን ደስተኛ ለማድረግ ፍቅራችንን በተቻለኝ አቅም እያደስኩ ፍላጎት አድርጌ አክብሬ ለመኖር ቃል እገባለሁ። ቃል የገባሁልን ነገሮች እግዚአብሔር እንድፈጽም ይርዳኝ። የምፈልገውን ሳይሆን የሚያስፈልገን ነገሮች እግዚአብሔር ይስጠን። አሁን ካለን ፍቅር በላይ ጨምሮ ፍቅርን ያድለን። ፍቅራችንን ከኛ አልፎ ተርፎ ለሌላ ሰው ምሳሌ ያድርግልን። የልጆች እናትና አባት አድርጎን ፍቅራችንን እንድናካፍላቸው እግዚአብሔር ይርዳን። I love you so much and I'm forever grateful for you and for the love we share. I cannot wait to spend the rest of my life with you. ቸብ ቸብ አድርጉላቸው። የታል እልልታ፣ የታል ጭብጨባሲ? አቤት አቤት አቤት! እንኳን ደስ አላችሁ። እልል እልል እልል!
ቸብቸብ አድርጎላቸው እስቲ አንድ ላይ እልልታ ቸብቸብ እስቲ ሙሽራው ወንድም ጋሻዬ ሰርግ ደመቀ ዓለምን ታየ የታል ልጃችን ቸብነ አቤት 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 ሰርጋቸው ዛሬ ነው ዛሬ ዛሬ ነው ዛሬ ዛሬ ነው ዛሬ ይባረክ ይብቃ ለፍሬ ይብቃ ለፍሬ ይብቃ ለፍሬ እልልታስ የታል ጭብጨባ የታል ጭብጨባ የታል ጭብጨባ ሙሽራ ሚዜ ሲገባ ሚዜ ሲገባ ሚዜ ሲገባ እልልታስ የታል ጭፈራ የታል ጭፈራ የታል ጭፈራ በሉ እንጂ ሰው ጋር የሚያፈራ ሰው ጋር የሚያፈራ ሰው ጋር የሚያፈራ ፈቀደው እግዚአብሔር ፈቀደውና እግዚአብሔር የእናንተን መተሳሰር መፈቃቀር የታል የታል ስላደረክልን ስለሰጠህን ፈጣሪ አምላካችን ክበር ተመስገን የታል ልጃችን ቸብቸብ እስቲ የጠየቁትን አንዷን የማይረሳው የለመኑትን ቅንጣት የማይነሳው ይኸው ለዛሬዋ ቀን አበቃቸው ለተባረከው ቅዱስ ጋብቻቸው እንኳን ሰርገኛ ጀባ እድምተኛው አላፊ አግዳሚ አያት መንገደኛው ፈሪዳውም አታርደው ተጥሎ ሳለ ሞራው በሰማይ ጆፌው የታል ሚዜ ቸብቸብ እስቲ አቤት አይኗ አቤት ጥርሷ ብለው እያለ እጅ ብቻ እስቲ አንድ ላይ ቸብቸብ እስቲ Abel, check 1 2 እልልታ እንኳን ደስ አላችሁ። የማንነት ልክ መለኪያ ሚዛኔ የኑሮ የትርጉም የህይወት ወሰኔ እልል ይባላል፣ ይጨበጨባል። ዲማሾ የዕድሜ ብርሃኔ የዘላለሜ ነሽ የነፍስ ኪዳኔ እንኳን በሕይወትሽ እንኳን በሕይወቴ ባዳም አጃቢዎች ቤተሰቦች ገባ ገባ እንላለን። እስቲ አንድ ላይ አጀብ አድርጓቸው። የቀረበው ድግሱ ሲበላል ሌላ ሌላ እስኪ ቁርጡ ቀርቦ ጠጅ ጠላ ሌላ ሌላ በልጃቸው እናት አባት ኮተው አለማይተው ብሉ ጠጡ ጎንበስ ቀና በለው አለማይተው የታለ እልልታ እስቲ አንድ ላይ ጀብ አድርጉላቸው። የሚወደድ ወገን ኩራ ፍቅር ሰጠው
የታል ጊዜ ወረ ላይ ሳድ ላይ ቸብቸብ ዘላለም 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 ይትባረክ እንደ አብርሃም በሰርጉ ተገኝቶ እንደ አብርሃም ቃና ዘገሊላ እንደ አብርሃም ባዶውን ስራ እንደ አብርሃም በወይን የሞላ እንደ አብርሃም በዝሽ ቀን ተገኝቶ እንደ አብርሃም በመካከላችን እንደ አብርሃም ፍቅር ሰላም ያድር እንደ አብርሃም ለሙሽሮቻችን የታል ሲያንድ ላይ ዘላለም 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 ይትባረክ እንደ አብርሃም አምሮባታል ዛሬ አምሮባታል ዛሬ አምሮባታል ዛሬ አምሮባታል ሙሽሪት ሁሉም ኮርቶባታል ዛሬ አምሮባታል ዛሬ አምሮባታል ዛሬ አምሮበታል ዛሬ አምሮበታል ዛሬ ወዳጅ ዘመድ ሁሉ መርቆታል ዛሬ አምሮበታል ዛሬ የቀረበው ድግሱ ሲበላል ሌላ እስኪ ቁርጡ ቀርቦ ጠጅ ጠላ ሌላ ልጃቸው እናት አባት ኮተው አለማይተው ብሉ ጠጡ ጎንበስ ቀና ብለው አለማይተው የታል ልጃችን ሲያንድ ላይ ከፍ ከፍ እስቲ ዘላለም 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 ይትባረክ እንደ ሙሽራዬ የወይን አበባዬ እንኳን ደስ አላችሁ። መልካም ጋብቻ፣ መልካም ትዳር። ሙሽሪት ሙሽራው እንኳን ደስ ያላችሁ የአብርሃም የሳራ ይሁን መጨረሻው በጠባይ ተስማሙ በፍቅር መካከል ልጅ ወልዳችሁ ሳሙ ሙሽራዬ ሙሽራዬ የወይን አበባዬ ሙሽራዬ የወይን አበባዬ
እናመሰግናለን። ሙሽሮች እንኳን በሰላም መጣችሁ። ሰላምታ ሰጣችሁ አረፍ ብሎልን እልል ይባላል፣ ይጨበጨባል። ሲወራይ ዘመዶች አንድ ላይ እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ይህንን ጋብቻ እንድትባረክልን እንድትቀድስልን መልካም የሆነ ዘር እንዲሰጥልን አምላካችን እግዚአብሔር ሁላችንን በቸርነቱ እንዲጠብቀን አቡነ ዘበሰማያት እንበል። በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ እኛም የበደልን ይቅር እንደምንል በደላችንን ይቅር በለን፣ ኃጢአታችንን አስተስርይልን ዛሬም ዘወትርም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አረፍ አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስቡህ እግዚአብሔር በምክረ ቅዱሳን በቅዱሳኑ አንድነት በቅዱሳኑ ህብረት ጥንት የሌለው ቀዳማዊ እልፈት የሌለው ዳህራዊ ኖሮ ኖሮ ተገኘ ኖሮ ኖሮ ደግሞ አለፈ የማይባል ቅድመ ዓለም የነበረ ማዕከል ዓለም ያለ ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር በዚህ ዕለት በዚህ ስፍራ ተሰባስበን እግዚአብሔርን እንድናመሰግን በዛሬው ዕለት በቤተሰብ መካከል ጋብቻቸውን የፈጸሙ ልጆቻችንን አክብረን የተገኘን የልጆቹንም ቤተሰብ አክብረን የተገኘን ሁላችንም እግዚአብሔር አምላክ በምህረት ጠብቆ በጸጋ ጎብኝቶ ሁላችንንም በዚህ ስፍራ ስላሰባሰበን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት በዚህ ስፍራ የተገኘ ነው እጅግ የምንወዳቸው የአቶ ወንዶሰን እና እንደዚሁም የእህታችን ጽጌረዳ እንደዚሁም የሙሽሪት ቤተሰቦች በአጠቃላይ ጥሪ የተደረገላችሁ እንግዶቻችን እንኳን ደስ አላችሁ። በደንብ አርጋችሁ አመስግኑልን። አንድ ጊዜ ሙሽሮች እንኳን ደስ አላችሁ ብላችሁ ድገሙና አመስግኑላቸው። ሶስተኛ አመስግኑላቸው በደንብ አርጋችሁ። እንኳን ደስ አላችሁ። ወልዶ መሳም ዘርቶ መቃም ያስደስታልና ይህንን ደስታ የሰጠን አምላክ ክብር ምስጋና ይግባው። እንደ እግዚአብሔር መልካም ፈቃድ ለ5 ደቂቃዎች ያክል የእግዚአብሔር ቃል እንሰማለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 5 ቁጥር 28 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያው በቅዱስ ጳውሎስ አድሮ የተናገረው የእግዚአብሔር ቃል እንዲህ የሚል ይሆናል። ባልና ሚስት አንድ ስጋ ናቸው፣ ወደፊት ሁለት አይደሉም ይልና ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ ሚስቶቻችሁን ውደዱ ይላል። ይህ ቃል የእግዚአብሔር ሕያው ቃል ነው። ክብር ይግባውና አምላካችን ኢየሱስ ክርስቶስ ቤተ ክርስቲያንን ሲወዳት የፊት መጨማደዷን ያለፈ ታሪክ ዘመኗን ሊያጠፋላት በአዲስ መንፈስ በአዲስ ሕይወት በአዲስ በደሙ ዘላለማዊ ጽድቅና ክብር ሊሰጣት ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን በፍጹም ፍቅር ወዷታል። ይሄ መውደድ እስከ መስቀል ሞት ክርስቶስን አድርሶታል። ስለዚህ ጌታችን ኢየሱስ ክርስቶስ እድፈቷንና የፊት መጨማደዷን አንጽቶ ለራሱ ሙሽራ አድርጎ ክርስቶስ ቤተ ክርስቲያንን በወደዳት ልክ እንደዚሁ ባሎች ሆይ ሚስቶቻችሁን ውደዱ ይላል። ይህንን ካለ በኋላ ክብር ይግባውና የኔና የናንተ አምላክ ጌታችን ኢየሱስ ክርስቶስ እንዲህ ብሎ ይናገራል። ሙሽራው እርሱ
ሚስቱን የሚወድ ሙሽራ ራሱን ይወዳል አለ። ይሄን ካለ በኋላ ነው ባልና ሚስት አንድ ናቸው፣ ሁለት አይደሉም፣ ወደፊት አንድ ስጋ ናቸው እንጂ ሁለት ተብለው ሊጠሩ አይገባም ይልና ይህ ምስጢር ያለ ጥርጥር ታላቅ ነው ይላል። በባልና በሚስት በጋብቻ መካከል ያለው መንፈሳዊ አንድነት በክርስቶስና በቤተክርስቲያን መካከል ያለ የፍቅር መገለጫ ነው። ክርስቶስ ቤተክርስቲያንን ሲወዳት ራሱን እስከ መስጠት አሳልፎ እንደወደደ ባሎችም ሚስቶቻቸውን በዚህ ልክ እንዲወዱ ኢየሱስ ክርስቶስ ይናገራል። ታላቁ ሐዋርያ ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 5 ላይ ደግሞ ስንመለከት እንዲህ ይላል፣ ጋብቻ ክቡር ነው፣ መኝታውም ንጹህና ቅዱስ ነው ይላል። እውነት ነው፣ ጋብቻ ክቡር ነው። ደጋግ ቅዱሳን የወጡበት፣ ጻድቃን የተገኙበት፣ እግዚአብሔርን የሚወዱ ደጋጎች የተገኙበት ጋብቻ ክቡር ነው። እነ ተክለ ሃይማኖት የተገኙበት፣ እነ ቅድስት ድንግል ማርያም ኢየሱስ ክርስቶስን የወለደች ድንግል ማርያም የተገኘችበት ጋብቻ ክቡር ነው። እውነት ነው፣ መኝታውም ንጹህና ቅዱስ ነው አለ። አዎ በጋብቻ ውስጥ ያለ ሩካቤ ርኩሰት የለበትም፣ ንጹህ ነው። በንጽህና የሚፈጠር ትውልድ ያመጣል፣ ምድር ይባረካል፣ ሰዎች ይቀደሳሉ፣ ዓለም ትቀደሳለች። በጋብቻ ውስጥ ያለ ፍሬ የበረከት ፍሬ ነው። ይሄንን ነው ኢየሱስ ክርስቶስ ጋብቻ ክቡር መኝታውም ንጹህና ቅዱስ ነው አለ። ይሄን ብቻ አይደለም፣ ሳራ ለአብርሃም ጌታዬ ብላ እንደምትታዘዝለት እንዲሁ ሚስቶች ሆይ ለባሎቻችሁ ታዘዙ። መታዘዝ ለእናንተ፣ መውደድ ለወንዶቹ ነው የተሰጠው። ባልን መውደድ ግዴታ ነው። ባል ሚስቱን መውደድ ግዴታ አለበት። ሚስት ደግሞ ባሏን ማክበር አለባት። የሚከባበር ትዳር ደጋግ ፍጥረቶችን ማስገኘት ይችላል። የእግዚአብሔር ልጆች በቅድስና ውስጥ ያለ ጋብቻ ስለነበረ እግዚአብሔር ፈቅዶ ከተወሰኑ ጊዜያት በፊት በካናዳ በመንፈሳዊ ኃይል በእግዚአብሔር ጉልበት በስጋው ደሙ የከበረው ጋብቻ ዛሬ ደግሞ በቤተሰብ መካከል እንዲህ አምሮበት ስናይ እግዚአብሔር እናመሰግናለን። ክብር ምስጋና ለእግዚአብሔር ይሁን። እንኳን ደስ አላችሁ። ሙሽራይቱ ያለችው እሱ ሙሽራ ነው። ከዛሬ ጀምሮ ሙሽራይቱ አለችህ፣ አንተም ሙሽራ ነህ። ሙሽራው አለ፣ አንቺም ሙሽራ ነሽ። ክርስቶስ ቤተክርስቲያንን እንደወደደ አንተም ከልብህ ውደዳት። አንቺም ሳራ ለአብርሃም በታዘዘችው ልክ እየታዘዝሽ በፍቅር ላይኖቻችሁ ያማሩ ልጆችን መድኃኔዓለም ይስጣችሁ። ይቆየን። ቃለ ሕይወት ያሰማልን። ኩኑ ፍቱሃነ ወንጹሃነ ይረሴን ወረሲክሙ ድለዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል 12 በእንተ እግዝእትነ ማርያም ከማሁ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። ክቡር አባታችንን እጅግ አድርገን እናመሰግናለን።
ፍቅር ነው ክብርና ውዳሴ ስለሚገባቸው ውደዶ ክበዶ ብለን መረቅናቸው ሙሽራ የወይን አበባዬ ሙሽራዬ የወይን አበባዬ አምላክ በባረከው መልካም ጋብቻቸው ሙሽሪት ሙሽራው እንኳን ደስ አላቸው እንኳን ደስ አላቸው እንዲህ አምሮባቸው በወግ ስናያቸው በሩሃ አዲስ ሕይወት ተመኘንላቸው ተመኘንላቸው አንድ ሆነው በአንድ ልብ የሚዋደዱበት ጋብቻ ክቡር ነው የሚከበሩበት በፍቅር ተጋግዘው የሚረዳዱበት ጋብቻ ብሩክ ነው የሚባረኩበት ሙሽራዬ ሙሽራዬ የወይን አበባዬ ሙሽራዬ የወይን አበባዬ እምነትና ጽናት የሚሰንቁበት የሕይወትን ትርጉም አውቀው የሚረዱበት ወንድና ሴቲቱ ጥንድ የሚሆኑበት ጋብቻ ቅዱስ ነው የሚቀደሱበት እሱን ወንድ እሷን ሴት አርጎ ፈጠራቸው ምድሪቱንም ሙሏት ብሎ ባረካቸው ብሎ ባረካቸው አዳም ያለ ሕይወት ፍጥረት ጎደሎ ነው ጸጋውን ያበዛው ጋብቻ ፈቅዶ ነው ጋብቻን ፈቅዶ ነው ሰላም ጤና ፍቅር ጸጋ በረከት አምላክ ሰላም ጤና ፍቅር ጸጋ በረከት አምላክ
ጽድቅን የሚሹበት ጋብቻ መንገድ ነው ጽድቅን የሚሹበት አንደኛው ስለ አንዱ ምሕረት ያገኙበት የአብርሃም ቡራኬ የአዳም ውርስ ነው የአብርሃም ቡራኬ የአዳም ውርስ ነው የጥምረት የስምረት የአንድነት መንፈስ ነው ፍቅሬ ፍቅሬ ባንቺው ነው ማማር ትዳር ትዳር ይጥማል እንደማር ትብሽና ትብስ የሚባባሉበት ፍቅር ሰጥተው ፍቅር የሚቀበሉበት የሚታገሱበት የሚቻቻሉበት እውቀት ነው ጋብቻ መልካም ቃል ያለበት መልካም ቃል ያለበት ፍቅሬ ፍቅሬ የእግዚአብሔር ፈቃዱ ለዚህ ካበቃችን ሙሽሪት ሙሽራው እንኳን ደስ ያላችሁ የእግዚአብሔር ፈቃዱ ለዚህ ካበቃችሁ የአብርሃም የሳራ ትዳር ያርግላችሁ ሙሽራዬ ሙሽራዬ የወይን አበባዬ ሙሽራው ሙሽራው ወጣቷ አበባ እንኳን ደስ ያላችሁ መልካሙን ጋብቻ በመፈጸማችሁ ትዳራችሁ ይኑር እስከ ዘላለም እንደ ማቱሳላ በሰማይ በምድር ከፍ ያርገው እግዚአብሔር እንደ አብርሃም ባርከው የሙሽራውን ዘር በሰማይ በምድር ከፍ ያርገው እግዚአብሔር እንደ ሳራ ባርከው የሙሽሪትን ዘር ሰላም ጤና ፍቅር ጸጋ በረከት አምላክ ይሙላበት አምላክ ይሙላበት ሰላም ጤና ፍቅር ጸጋ በረከት አምላክ ይሙላበት በሙሽሮች ቤት
ሳይርቃች የአምላክ ፍቃድ ሆነ